Vous le savez, monsieur le vice-président, d'abord, vous m'avez amené à un chauffeur. Il y a un chauffeur. D'abord, vous m'avez amené à un chauffeur. D'abord, vous m'avez amené à un chauffeur. ሁላችንም እንደየክፍላችን እና እንደየክፍላችን ቁጥር ማዳበሪያ ዘን እንቀርባለን። እኛ ማዳበሪያ ስንሞላ ያ ሹፌር ከፊታችን ዞር ይላል። ያው ሲጋራ ላይጨስ ነው ምናምን ብለን ነው የምናስበው። አንድ ቀን እንዳጋጣሚ እኔ ተረኛ ነበርኩ፣ እንደውም ተረኛ ተመርማሪ ነበርኩና ወደ ምርመራ ክፍል ተጠርቻለሁ። እዛ ስገባ ይሄ ዳቦ የሚያመጣልን ሰውዬ መጥቶ ከገራፊዎች የደከመው ሰው አለ ማግዘው እኔ ማመን ያቃተኝ ናመድ ሳምሶ የሚባሉ ገራፊዎች አሉ፣ ያቀብሉታል አለጋ። እና እኛ ዳቦ ተከፋፍለን እስከምንጨርስ ማለት ነው። እሱ እዚህ ጋ የተቻለ መጠን መንግስትን ተባብሮ ይመስላል እንደነዚህ አይነት ኤክስፒሪየንስስ ብዙ አለ። ከሁሉም በጣም ደስ የሚለኝ ወልጊቾ የሚባል አንድ ልጅ ምናምን ሰው ነበር። ወልጊቾ እኛ ድሮ የኮሚኒዝም ሰው እንደምንለው ጭንቅላቱ ትልቅ፣ ሰውነቱ ቀጭን እና የጉራጌ ተወላጅ ነው። በጣም ኃይለኛ ተናጋሪ ነው። ግን ስታዩት የመጨረሻ ክርፋፋ ነው የሚመስለው። እና ገና የመጣ ጊዜ እኔ እንግዲህ ትንሽ ሲኒየር ነው ተብዬ መዝጋቢ ሆኛ ነው። እና እሱ ሲመጣ እሺ አድራሻ ምናምን አልኩ ነገር ጉራጌ ሀገር መሆኑን ነገር እሺ ስልክ ቁጥር አለ አልኩት። አብራቸውም የለው አጋጣሚ የኛ ክፍል ጎዶሎ ነበር እና እኛ ክፍል መደብኩት። እና እንግዲህ አዲስ እስረኛ ትኩስ እስረኛ ኮራችሁ እኛ ያለፍንበትን መንገድ ሁሉ ማለፍ አለባችሁ። እኔ መጀመሪያ ቀን በር ላይ ተኝቻለሁ። ቀጥዬ ሰው ሲሸጋሸግ ጥግ ደርሻለሁ። ስለዚህ እሱም እዛ ጋር እንዲተኛ ተደረገ። በጣም ረዥም ነው ወልጊቾ። ሀቦች የሚመረጡት ደግሞ ለመንግስት ባላቸው ቀረቤታ ነው። ወይ አገር ጥበቃ የነበሩ ናቸው፣ ወይ ካድሬ የነበሩ ናቸው። እንደዚህ ነው። ከዛ እሱ በር ላይ እንዲተኛ ተደረገ ማለት ነው። ካቦው ትንሽ ፕሪቪሌጅ አለችው። እኛ 12 ሰዓት ግቡ ተብለን እንገባለን። እሱ እስከ 2 ሰዓት ሊቆይ ይችላል። ውጭ ንፋስ ላይ አየር ይቀበላል። እንደዚህ እሱን ጨርሶ ካቦው ሲመጣ እኛ ክፍል ነው ካቦ ያለው። እና ሲመጣ ሳያስበው ወልጊቾን ረግጦት ይገባል። እና ጭንቅላቱ ነው ደግሞ የረገጠው። እዛ ገባ ወደ ውስጥ። እዛ ቢያየው ይቅርታ ይጠይቀው። እንኳን ሰው ትንኝ የረገጠ አይመስልም። እዛ ሙላት ነው የሚባለው። ያኛው ሙላት አለው። ሙላት በጭንቅላቴ ውስጥ እግርን ረገጥኩ መሰለኝ። ይህ ከብታለሁ
እዚህ ቤት ውስጥ አንድ ትልቅ የምታፈሩት ሀብት ካራክተሮች ናቸው። የጸባሪያ ጣም በደንብ ኦብዘርቨንት ሆነ በደንብ ምታዩ ሆነ ታፈራላችሁ። በጣም ጥሩ ጥሩ ገጸባሪያ ታፈራላችሁ። አያም የምንለው አንድ እስረኛ ሁለት ዓመቱ ነው መጥቶ ቃል አልሰጠም። በቃ ሲፈልጉ ይጠሯቸዋል፣ ሳይፈልጉ አይጠሯቸው። ይህን ያህል የሚከበድ ነገር አይደለም። እዛ አንድ ቀን ሰዓቱ ደረሰና መሐመድ የሚመረመርበት ጊዜ መጣ። ከዛ መሐመድ አሊ መሐመድ አሊ ጮኸ። መሐመድ ደግሞ ሻወር እየወሰደች ነው። ከዛ ቆየ ማለት ነው። ሰው ሁሉ አዋክቦት ምናምን በስንት በሁለት ዓመት ምርመራ ቢፈቀድ እንዴት ትቀራለህ ብሎ ቀሰቀሱትና በፎጣ ነው ምናምን አደራርቆ ሄደ። አንተ እዚህ አንተን ሁለት ሰዓት ቆሜ መጠበቅ አለብኝ አለ። ከዛ መሐመድ ወላሂ የኔ ልጅ አና አንተ ሁለት ዓመት ጠበቅ አንተ ሁለት ሰዓት መጠበቅ አለባ። አይ አሳሪና ታሳሪ እንደዚህ ነው ለካ የሚለየው አለ።